Здравствуйте, товарищи! ከወታደራዊ መግለጫዎች ሁሉ አስከፊው ኒውክሌርን ስለመጠቀም ፍንጭ መስጠት ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን ደጋግመው ስለ ኒውክሌር ጦር መሳሪያ ጥቅም ላይ መዋል መግለጫ ሲሰጡ ይስተዋላሉ፣ ግን ምራቡን ለማስፈራራት እንጂ ኒውክሌሮቹም የሚሰሩ አይመስልም በሚል እነ ፕሬዝዳንት ቭላድሚር ዘለንስኪም የረጫፎቹን ይጠቀሙባቸው በሚመስል እል ውስጥ እንዲገቡ ፑቲንን ይገፋፏቸዋል። በእርግጥ አይሰሩም ያሏቸዋቸው ኒውክሌሮች መስራታቸውን ላረጋግጥላችሁ ብለው ፑቲን የአሜሪካን የ1945 የሂሮሺማና ናጋሳኪ የአቶሚክ ቦምብ ጥቃት ውድመት ታሪክ ይጋራሉ ብሎ ማሰብ የዋህነት ያደርገዋል። ያም ሆኖ ግን ፑቲን ሩሲያ ፌዴሬሽን ስትወረር ቆመው ያያሉ ብሎ ማሰብም ፖለቲካዊና ወታደራዊ ሙስና ለሞስኮ ይሆንባታል አሳሳቢ መሆኑን ግን ግምት ውስጥ ማስገባት ያስፈልጋል ተብሏል። አለማችን ላይ በግልጽ ኒውክሌር አለም ብለው የደነገጉ ሀገራት 8 ሲሆኑ ራስዋን ታጥቂያለው ከማለት ከቆጠበች እስራኤል ጋር 9 ናቸው። 5ቱ ቋሚ የጸጥታው ምክር ቤት አባላት ቻይና፣ አሜሪካ፣ ፈረንሳይ፣ ብሪታንያና ሩሲያ ኒውክሌርን አሳልፎ ባለመስጠት አሊያም እንዳይባዛ በሚያደርገው ኤንፒቲ ስምምነት በግልጽ እውቅና አላቸው። ብሪታንያ፣ ፈረንሳይና አሜሪካ የሰሜን አትላንቲክ የጦር ጥምረት ኔቶ አባላት ሆነው ከቻይናና ከሩሲያ ጋር የተፋጠጡ ተደርገው የሚወሰዱ ሆነዋል። አለም 3-2 በሆነ የኒውክሌር ጥምር ሁለት ጎራ ተከፍላለች፣ በፒ3ና ፒ2 ተብሏል። በስምምነቱ ውስጥ ያልተካተቱ ኒውክሌር ታጣቂ ሀገራትም በእነዚሁ ሁለት ጎራዎች ውስጥ እንደሚገቡ ይታወቃል። የዓለማችን ቁጥር 1 ኒውክሌር ባለቤቷ ሩሲያና ቁጥር 2ቷ አሜሪካ የዓለማችንን 88% ኒውክሌር ይዛሉና እያንዳንዷ የኒውክሌር እንቅስቃሴ በስጋት መልክ ትታያለች። ፑቲን አገራቸው የኒውክሌር ህጓን ልትለውጥበት የምትችልበትን አጋጣሚ ማምሻቸውን ይፋ ማድረጋቸውም ይህኑ የሚያሳይ ሆኗል። ሩሲያ ግዙፍ ኒውክሌሮችን መጠቀም የምትችልበት የህግ ሂደት ማሻሻያ ከተደረገበት ሞስኮ አሁን ካለችበት ውጥረት አንጻር እርምጃው ቀላል ላይሆን ይችላል። ምዕራቡ ለኪየቭ ረዥም ርቀት ተወንጫፊ ሚሳይሎችን በማስታጠቅ ሞስኮን የሚያስመታ ከሆነ ኒውክሌሩ ግምት ውስጥ ይገባል። ምንም እንኳን ከዚህ ቀደም ዩክሬን እንዲህ አይነት ጥቃት ብትሰነዝርም ፑቲን ጥቃቱ የሚበረታብን ከሆነ እንዴት ኒውክሌር መጠቀም እንዳለብን አሰራራችንን እንለውጠዋለን ብለዋል። አሰራሩን ዳግም ለማየት አሊያም ለማሻሻል የተቀመጠ ውጥን ኒውክሌር ያልታጠቀ ሀገር ኒውክሌር በታጠቀ ሀገር ድጋፍ ሩሲያን ካጠቃ ትርጉሙ ጥምር ጥቃት በሩሲያ ፌዴሬሽን ላይ ነው ብለውታል ፑቲን። ምናልባትም የክሬምሊን ፖለቲከኞች አንድ እርምጃ ወደፊት ኒውክሌር ለመጠቀም የሚል ትርጓሜ የሚሰጠዋል። ፑቲን ለመደበኛ ጥቃት ጭምር ኒውክሌር መጠቀም የምትችልበትን ሩሲያ ወታደራዊ አጋጣሚ እያማተሩ ይገኛል። ይህን ለማድረግ በሩሲያ ስጋት ልክ የሚቀረጽ የኒውክሌር ህግን መከተልም ያስገድዳቸዋል። ፕሬዚዳንቱ ደግሞ ህጋቸውን ከለወጡ በየትኛውም የጦር ሜዳ አስከፊውን ኒውክሌርን መጠቀም አረንጓዴ ምልክት ይሆንላቸዋል ለሌኒኖቹ። በሩሲያ ሉዓላዊነት ስጋት ከተደቀነ ኒውክሌር መጠቀም እንችላለን የሚል አካሄድ ያለው የሩሲያ የኒውክሌር ህግ በየጊዜው ማሻሻያ እየተደረገበት ዛሬ ላይ ደርሷልና ከ8-10 ዓመታት በኋላ የአቶሚክ ቦምብ ምድራችን ላይ ለሁለተኛ ጊዜ ጉዳት እንዳያደርስ ስጋት አለን ብለዋል የዓለም አቀፉ የኒውክሌር ተቆጣጣሪ ድርጅት ባልደረቦች ዳይሬክተሩን ራፋኤል ግሮሲን ጨምሮ። ታዲያ ፑቲን የሰጡት ኒውክሌር የጦር መሳሪያን የተመለከተ መግለጫ አወዛጋቢ ከመሆኑም በላይ በተለያየ መንገድ መተርጎም የሚችል ሆኖ ተገኝቷል። ፑቲን ሆነ ብለው ያደረጉት ግራጋቢ ሀሳብ ነው የሚል ትርጓሜ ከምዕራቡ ዓለም ቢሰጠውም ሁኔታው ግን ዛሬ አሳሳቢ ሆኗል። የሩሲያ ፕሬዚዳንት ኒውክሌርን ስለመጠቀም ወይንም ስላለመጠቀም የመጨረሻው ወሳኝ በመሆኑ ህገ መንግስቱም የፑቲንን ይሁንታ ይፈልጋል። ፕሬዚዳንት ፑቲን ዛሬ ኒውክሌርን በተመለከተ ማሻሻያ ለማድረግና ህጉንም ለመለወጥ አስበናል ያሉበት መግለጫ የተሰጠው በዋናነት ምዕራቡ ዓለም ወደ ሩሲያ ጥልቅ ግዛት ውስጥ ገብቶ ጥቃት መሰንዘር የሚችል ረዥም ርቀት ተወንጫፊ ሚሳይሎችን ለዩክሬን እንስጥ ወይስ አንስጥ በሚል እየመከረ ባለበት ወቅት ነው። ፑቲን የህግ ለውጡ በፍጥነት በሩሲያ ላይ የተጋረጠባትን ስጋት መለወጥ የሚችል የዓለምን የፖለቲካና ወታደራዊ ሁኔታዎችም በፍጥነት የሚቀያይር ነው ብለውታል። ፑቲን በክሩስ ግዛት ጥሳ የገባቸውን የዩክሬን ስም ባያነሱም ንግግራቸው ግን አንድም ዩክሬንን አንድም ምዕራቡን በኔቶ ስም መልእክት ይድረሳችሁ ለማለት ነው ተብሏል። ፓሴሊ 303 10 ስናሪያዶቭ ኦጎኝ ፕሬዚዳንት ቭላድሚር ፑቲን በተለያዩ ጊዜያት ኒውክሌር ስለመጠቀም ሀሳብ አንስተዋል። ሩሲያና አሜሪካ እርስ በርስ ኒውክሌር የሚፈታተሹበትን ኒው ስታርት ስምምነትንም ጥለው ወጥተዋል። ታዲያ ፕሬዚዳንቱ እንዲህ አይነት ውሳኔዎችን ሲያሳልፉ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ፑቲን ምዕራቡን ስጋት ውስጥ ለማስገባት የሚያደርጉት ከዛቻ ያልተሻገረ መግለጫ ነው ደጋግመው በሚል ይታወቃሉ። በግልጽ ሩሲያ የተጠመዱ ኒውክሌሮች እንዳሏት አሜሪካን ጨምሮ የኒውክሌር ተቆጣጣሪ ድርጅቱ IAEA አረጋግጦ ሳለ እነ ዘለንስኪ የሚሰጡት ሀሳብ
እንደማያነሳ መገመት ግን አያዳግትም ተብሏል። ጠቅላይ የጦር አዛዡ አንድሬ የርማክም የፑቲን የምሽቱ ንግግር ማታለሉ ያመዝናል ለማለት ተገደዋል። ሩሲያ በኒውክሌር ስም ዓለምን የምታስፈራራበት ጊዜ ተቋጭቷል ይላሉ የዩክሬን ባለስልጣናት። የሩሲያ የ2020 የኒውክሌር ህግ ሞስኮ የኒውክሌር ጥቃት ሲደርስባት ሉዓላዊነቷ ስጋቱ ሲገባ፣ እንዲሁም ሩሲያን ሊያጠፋ የሚችል አጋጣሚ ሲፈጠር ኒውክሌርን ማፈንዳት ነበር። አሁን ግን ኒውክሌር የታጠቀ ሀገር ኒውክሌር ያልታጠቀችውን አግዞ ሩሲያን ካጠቃ አቶሚክ ቦምብ መጠቀምን ሩሲያን ያስገድዳታል። መጠነ ሰፊ የአየር ጥቃት በሩሲያ ላይ ከደረሰ ያው ኒውክሌርን እንጠቀማለን በሚልም ቅድመ ሁኔታውንና የኒውክሌርን አጠቃቀም ህጉን ፑቲን ለመለወጥ አስበዋል። መጠነ ሰፊ የአየር ጥቃት ሊሰነዘርብን ከሆነ፣ በህዋ ላይ ስጋት ካለብን፣ እንዲሁም ድንበራችንን ከጣሱ የስትራቴጂክ ታክቲካል አውሮፕላኖች፣ የክሩዝ ሚሳይል፣ ሰው አልባ አውሮፕላን፣ ድሮን፣ ሃይፐርሶኒክና ሌሎች በራሪ አካላት ችግር ሊፈጥሩ መሆኑን የሚጠቁም የተጣራ መረጃ ሲኖረን ጭምር ኒውክሌርን እንድንጠቀም አዲሱ ለውጥ ያስፈልገናል ባይ ናቸው ፕሬዚዳንት ቭላድሚር ፑቲን።